በየጊዜው በኢትዮጵያና በደቡብ አፍሪካ መካከል የሚደረጉ ስምምነቶች የሀገራቱን የቆየ ግንኙነት የሚያጠናክሩ በመሆናቸው ተፈጻሚነታቸውን መከታተል ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ሁለቱ ሀገራት የአፍሪካን መሰረታዊ ጥያቄዎች ለመመለስ መሪ ሆነው መስራት ይገባል ያሉት ደግሞ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ዶክተር ናሌዲ ፓንዶር ናቸው። አራተኛው የሁለቱ ሀገራት የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ ተካሂዷል። በለጠ ታረቀኝ ተጨማሪ አለው። ታሪካዊውንና የቆየውን የኢትዮጵያና ደቡብ አፍሪካ ግንኙነት የበለጠ ለማጠናከር ሁለቱ ሀገራት በየሁለት ዓመቱ የሚኒስትሮች የጋራ ኮሚሽን ስብሰባ ያካሂዳሉ። በኮሮና ወረርሽኝና የሁለቱ ሀገራት የተለያዩ ምክንያቶች ተቋርጦ የነበረው የሁለቱ ሀገራት የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ ሲካሄድ ቆይቶ በስኬት መጠናቀቁን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ ሲናገሩ በስብሰባው የሁለቱ ሀገራት የዲፕሎማሲ፣ ፖለቲካዊ፣ ጸጥታና ማህበራዊ ጉዳዮች ላይ ያለውን ትብብር ለመቃኘት ችለናል ብለዋል። አራተኛው የኢትዮጵያና የደቡብ አፍሪካ የሚኒስትሮች የጋራ ኮሚሽን ስብሰባ በአሁኑ ሰዓት በስኬት ተጠናቋል። ስብሰባው በየሁለት ዓመቱ መካሄድ የነበረበት ቢሆንም በኮሮና ወረርሽኝና በሁለቱ ሀገሮች የተለያዩ ምክንያቶች ስብሰባ ለተወሰኑ ዓመታት ሳይካሄድ ቆይቷል። በዚህ ስብሰባ በሁለቱ ሀገራት መካከል በፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ፣ ማህበራዊ እንዲሁም በጸጥታ ጉዳዮች ያለውን የትብብር ሂደት በስፋት ተመልክተናል። በጉባኤው የሁለቱ ሀገራት የሁለትዮሽ ግንኙነት ጠንካራ መሆኑንና ይሄን የበለጠ አጠናክሮ ለማስቀጠል የሁለቱ ሀገራት ቁርጠኝነት እንዳለ ነው የተናገሩት ምክትል ጠቅላይ ሚኒስትሩ አቶ ደመቀ። በዚህ መሰረት እስካሁን ያለው የትብብር ስምምነቶች አፈጻጸም አጥጋቢ መሆኑንም አይተናል። በአጠቃላይ እንደዚህ ሁኔታዎች በሁለቱ ሀገሮች መካከል ጠንካራ ግንኙነት መኖሩን የሚያመላክት ነው። ግንኙነቱ ለሁለቱ አገር ሕዝቦች የጋራ ተጠቃሚነት የሚውሉ ሰፊ እድሎች አሉ። በተሻለ መቀናጀትና ተቀራርቦ መስራት እንድንችል ዝግጁነታችንን በጋራ አረጋግጠናል። የደቡብ አፍሪካ ውጭ ጉዳይ ሚኒስትር ዶክተር ናሌዲ ፓንዶር ኢትዮጵያና ደቡብ አፍሪካ በተሻለ ኢኮኖሚ እድገት ላይ የሚገኙ በመሆናቸው የአፍሪካን መሰረታዊ ጥያቄዎች ለማስመለስ በጋራ ሊሰሩ ይገባል። አጀንዳ 2063 ለማሳካት አፍሪካውያን ተቀራርበው መስራት ይገባቸዋል። በጉባኤው የኢትዮጵያና ደቡብ አፍሪካን መልካም ግንኙነት አረጋግጠናል፣ አጠናክረን ማስቀጠል አለብንም ሲሉ ነው የተናገሩት። We are agreed that the nature of our relationship, while it is extremely positive and very very friendly, we want to lift it to greater heights. የሁለቱን ሀገራት ግንኙነት እጅግ በጣም አውንታዊ መሆኑን ተስማምተናል። ይህንን አጠናክሮ ማስቀጠል እንዳለብንም ተገንዝበናል። ይህንን አድርገን ደግሞ እድገታችንን እናፋጥናለን። ሰላሟ የተረጋገጠ ይሆናል። ከፍተኛ የስራ ኃላፊዎች ስምምነቶችን በተግባር እንዲያረጋግጡ መደገፍና መከታተል ይገባል። An Africa that is absent of conflict and that is fully focused on advancing development goals. የሁለቱ ሀገራት የተለያዩ ሴክተር መስሪያ ቤቶች ከፍተኛ ኃላፊዎች በዲፕሎማሲ፣ ፖለቲካዊ፣ ኢኮኖሚያዊ፣ በጸጥታና ማህበራዊ ጉዳዮች ላይ ባለፈው ሳምንት ለሁለት ቀናት በአዲስ አበባ ሲመክሩ የቆዩ ሲሆን ለተፈጻሚነቱም በሚኒስትሮች የጋራ ኮሚሽን ጉባኤ አማካኝነት የስምምነት ፊርማ ተፈጽሟል።